አመቱ ሙሉ የማይነጥፈው የኦሞ ወንዝ የሀገርን ድንበር አቋርጦ የሚወጣበትና በቱሪዝም መዳረሻነቱ የሚታወቀው የደቡብ ኦሞ ዞን በተለያዩ ጊዜያት የሚከሰቱ የድርቅና የጎርፍ አደጋዎች ያርብቶ አደሩ ህይወት ክፉኛ የሚፈተንባቸው ናቸው በተለይ ደግሞ ድርቅ በሚከሰትበት ጊዜ ለእንስሳት ግጦሽ መሆነ መኖ ማግኘት ከባድ በመሆኑ በርካታ እንስሳቶቻቸው እንደሚሞቱባቸው አርብቶ ይናገራሉ ከዚህ በፊት ተከስቶ በነበረው ድርቅ ካሉት በርካታ እንስሳት ሀብት አብዛኞቹ ቱበት የሚናገረው በዞኑ ዳሰነች ወረዳ አርብ የሆነው ሎኞዶይ ከዚህ አስቸጋሪ ወቅት በመማር አሁን ላይ ለእንስሳቶቻቸው መኖ በማልማት ከወዲሁ ዝግጅት ማድረጋቸውን ገልጿል ድርቅ ብዙ የእንስሳት ሀብቶቻችንን አሳጥቶናል እኛ ደግሞ ከዚህ በፊት እንዲህ አይነት የእንስሳት መኖ ማልማት አናውቅም ነበር አሁን ላይ ግን ስለ ልማቱ ስልጠና ከተሰጠን በኋላ ድጋፍ እየተደረገልን መናውን ማልማት ችለናል ለአርቦቶደሮቹ ድርቅን መቋቋም የሚያስችላቸው የእንስሳት መኖ ልማቱ በመስኖና ቆላማ አካባቢ ሚኒስቴር የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት አማካኝነት በተደረገላቸው ድጋፍ የለማ ነው እንዲህ አይነቱ የእንስሳት መኖ በስፋት መልማቱ ታዲያ ድርቅን መቋቋም የሚያስችል አቅም እየፈጠረላቸው መሆኑንም አርብቶደሮቹ ተናግረዋል ድርቅ በመጣ ቁጥር በርካታ እንስሳቶች ስለሚሞቱብን ይህንን ችግር እንዴት መቋቋም ይቻላል በሚል ግንዛቤ በመፍጠር ወደ እንስሳት መኖ ማልማት ገብተናል በድርቅ ምክንያት ከባድ ፈተና አልፎብናል አሁን ላይ ችግሩ ቢያጋጥመን ብለን ከወዲሁ መኖን አልመተን እያዘጋጀን ነው ይህን ማድረጋችን ለእኛ ትልቅ ፎይታን ፈጥሮልናል ከዚህ በፊት መኖ ልማት የሚባል በዚህ አካባቢ አናውቅም ለእንስሳቶቻችንም ከሌላ ቦታ ዛፎችን እየቆረጥን ነበር ቅጠላቅጠል የምንሰጣቸው ድርቅ ሲሆን እሱም አይገኝም አሁን ግን እንደምታየው ለእንስሳቶቻችን የሚሆን መኖ ስና ለማቆይተን እያዘጋጀን ነው ከቦታ ቦታ መንቀሳቀስን የህይወት መሰረቱ ያደረገው የአርብቶ አደሩ ማህበረሰብ በተለያዩ ጊዜ በሚከሰቱ ድርቅና ጎርፍ ህይወቱ ክፉኛ ሲፈተን ቆይቷል በተለይም በሚፈጠረው ድርቅ ሳቢያ እንደ ቤተሰብ አባል የሚቆጥራቸው የእንስሳት ሀብቱንም በሞት ሲያጣ ቆይቷል አሁን እኔ በምገኝበት በደቡብ ኦሞዞን ዳሰነች ወረዳ በድርቅ ጊዜ የሚከሰትን አደጋ ለመቋቋም የሚያስችል በ180 ሄክታር መሬት ላይ የእንስሳት መኖ እየለማ ይገኛል ይህንን የለማ የእንስሳት መኖም ከጀርባ በምታዩት መልኩ እንደዚህ ከሰበሰቡ በኋላ በማሽን እየተቆረጠ ለቀጣይ ድርቅ እንኳ ቢከሰት ለእንስሳቶቻቸው የሚሰጡት መኖ በዚህ አይነት መልኩ እየተዘጋጀ ይገኛል የእንስሳት መኖን በማልማት ሂደቱ ስልጠና ከተሰጣቸው በኋላ የአርበቱ አደሮቹ ተሳትፎም ከፍተኛ እንደሆነና በእኔነት ስሜት አልምተው አሁን ላይ መኖን የማከማቸት ምዕራፍ ላይ ደርሰዋል ተብሏል ወደ ስራ ከገባም በኋላ ያው ለያንዳንዱ አርቦታደር መሬቶቻቸውን የኔነት ስሜት ተሰምቷቸው እንዲሰሩ ፕሮጀክቱ ሰርቶ እንኳን ሲያልፍ በእኔነት ስሜት ይህን ስራ ማስከተል ስላለባቸው እያንዳንዱ 0225 ሄክታር 0125 ሄክታር እያለን ሸንሽነን ሰጠ ናቸው ዜን ዘር አቀርበን ዘር ከቀረበላቸው በኋላ ዘሮችን በባለሙያ በታገዘ መንገድ እንዲዘሩ አስደርገናል ዜን ያው ውሃ በማጠጣት በተደጋጋሚ ለዚህ ደረጃዎች ደርሰዋል ማለት ነው ድርቅ የሚያጠቃቸው የደቡብ ኦሞዞን አካባቢዎች ትርፍ ምርት በሚገኝበት ወቅት በመሱኔልማውን መኖ በማከማቸት ና ከዚህ በፊት በግጦሽ የተጎዳውን መሬት እንዲያገግም የማድረግ ስራ እየተከናወነ እንደሆነም ተገልጿል